ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቀርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅንብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ወደ ማንዴላ እንኳን ደህና መጣችሁ። የውብ ሙዚቀኛ ሰዎች መገናኛ የገበያ ቦታ በሁሉም አይነት ሰዎች የተሞላ ነው። ሸማኔዎች፣ ገበሬዎች፣ ሁሉንም አይነት ነጋዴዎች ነበሩ። ከትልቁ የዋንዛ ዛፍ ስርም ቲዮ ክራሩን እየተጫወተ ነበረ። ጣቶቹ በክራሩ ክር ላይ ይውረገረጋሉ፣ ውብ ቅላጼንም ይፈጥራሉ። ይህ ሙዚቃ ወርቅ ነው ልጄ። በጣም አመሰግናለሁ። ማን ነው ይሄን ሙዚቃ የሚጫወተው? ሰምቼው ከማውቀው ሙዚቃዎች ሁሉ ውብ ነው። አለቃ ቲዮ ነው፣ ወላጅ አልባ ልጅ ነው። ከግራር ዛፉ ስር ክራር እየተጫወተ ነው። ሙዚቃው ያዘነ ልብ እንኳን እንደሚጠግን ይነገራል። እሺ አመሰግናለሁ። አዛውንቱም ቲዮን ለማየት ሄደ። ምርልልራ አለቃ፣ ከዚህ በፊት በዚያች አላውቅም። እስካሁን አታውቀኝም ልጄ፣ ሙዚቃ ግን ነፍሴን ነክቶታል። አመሰግናለሁ። ነፍሱን ይማርና ከአያቴ ነበር የለመድኩት። አሃ፣ የሙዚቀኞች ቤተሰብ የሚኮሩብ ልጅ መሆን አለብህ። አሁን ቤተሰብ የት ነው? ምንም ቤተሰብ የለኝም፣ ብቻዬን የምኖረው። የአዛውንቱ ልብ በወጣቱ ላይ አዘነለት። ይህ በመስማቴ አዝኛለሁ ልጄ። ምንም አይደል አለቃ። አብረህኝ ግን መምጣት ትችላለህ? ለእንዳንተ አይነት ጎበዝ ሙዚቀኛ ስጦታ አለኝ። ምን ማለት ነው? ሙዚቃህ መድረክ እንጂ የዛፍ ጥላ አይገባውም። አዛውንቱ መንገዱን መራ። የት ነው የምንሄደው አለቃ? ሙዚቃህን ለማሳደግ ነው። ልረዳህ ነው አለቃ ሹዌ። አንድ ለየት ያለ ሰው አምጥቻለሁ። ይህ ነው ጀግ ነው ባለ ክራር። እንደዛ አልልም አለቃ። አትፈር ልጄ፣ አለቃ ሹዌ በማንዴላ የተካነ ሙዚቀኛ ነው። ታዋቂ ሊያደርግህ ይችላል። እንዲህ እርግጠኛ አትሁን አንክ። ሁሉም ጎበዝ አይደለም። እስኪ የሆነ ነገር ተጫወት ጎረምሳው። ዋው ጥበብ አለው፣ ግን ጥበብ ብቻ በቂ አይደለም። ቆራጥና ወሳኝና በራስ መተማመን ያስፈልጋል። በሰዎች ፊት ለመቆም ይህ ሁሉ አስፈላጊ ነው። ጠንክሬ ለመስራት ዝግጁ ነኝ አቶ ሾዬ፣ አላሳፍረህም። በጣም ጥሩ፣ አብረን የምናየው ይሆናል። እንደምትወደው አውቄ ነበረ አለቃ ሹዌ። መልካም ነገ ተመለሳና። አመሰግናለሁ አለቃ አንክ፣ ይህ ታላቅ እድል ነው። አታመስግነኝ ጎረምሳው፣ አቶ ሹዌ አስቸጋሪ ሰው ነው። እቋቋመዋለሁ። የምችለውን ሁሉ ለመማር ዝግጁ ነኝ። የእንስሳት ሐኪሙ እረፍት ላይ እንደሆንክ ነገረኝ። ታድለሃል። ይቅርታ ጎረምሳው፣ ምን አልከኝ?
አይ ለረፍትህ እያመሰገንኩ ነው። አትጨነቅ፣ ካልተሳካለህም አልቀለደብህም። ጡረታ አሪፍ ነው። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ለሌሎች መጫወቾችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። አንተ ማነህ? ይህ ብልግና ነው ጎረምሳው፣ ለአዛውንት ክብር ማሳየት አለብህ። ኧረ ወደዛ ኑ እንሂድ፣ እንለማመድ። ማን ነበረ እሱ? ይህ ዶኒ ነው፣ የሹዌ ልጅ። ሙዚቀኛ ቢሆንም ስርዓት የለው፣ አባቱም ያስጨንቀዋል። ስለዚህ ለሙዚቃ ያለው ፍቅር ቆምጥጧል። ትዕቢተኛ ይመስላል። ትኩረትህን አትስጠው ቲሃ፣ በክራርህ ላይ አተኩር። በቀጣዮቹ ቀናትም ቲዮ ታዋቂ ሆነ። ሰዎችም ሲጫወት ለማየት ይጎርፋሉ፣ በደስታም ያጨበጭቡለታል፣ በሙዚቃውም ይሳባሉ። እንዴት ከኔ ይበልጣል? ያ ድሃ ልጅ። ያ መድረክ የሚገባው ለእኔ ነው። ሌላ መፍትሄ ይኖር ይሆናል። ሙዚቃውን አጨልምበታለሁ። በቅናት ተውጦ ሹዌ የተከለከለ መጥፎ አስማትን ሰራ። በዛ ጊዜ ቲዮ በዝናው የበለጠ እየታወቀ ነበረ። አለቃ ቲዮ፣ ጥበብህ ከፈጣሪ የተሰጠ ስጦታ ነው። አመሰግናለሁ መልካሟ ሴት። አለቃ አንግ ልክ ነበረ። በድንገትም አንድ ቁራ በትከሻው ላይ ተቀምጣ መጮህ ጀመረች። ሂድ ወጊድ ከዚህ የሆነ ችግርም አለ። እህትዮ ተዘጋጅተ ጨርሰሃል? አዎ አለቃ፣ ይህ ትልቅ ምሽት ነው። አቶ ሹዌ ግን እየሸሸኝ ነው። አስታውስ ልጄ፣ ሙዚቃ ከልብህን የሚመጣው። አቶ ሹዌ ይመለሳል። አመሰግናለሁ አቶ አንግ፣ የሆነ ስሜት ተሰምቶኝ ነው። ትንሽ ጠብቀኝ። እሺ ልጄ። የቅናት መንፈሶች ቃሌን ስሙ። የቲሆ ውበትና ዝናን እንዲነጠቅ፣ ቆዳው እንዲጠወልግ፣ ጣቱ እንዲበሰብስ አድርገው። እልት ብቻ ስትቀርበው እርግማውን የሚፈር ሲሆን ግን እንደማይፈጠር አውቃለሁ። ከኳሱ ውስጥ አስማት ወጣ። በከተማው ተጉዞም ቲሆን መታው። ከመድረክ ጀርባም እያለ ተቀየረ። ምን እየተፈጠረብኝ ነው? አይሆንም፣ እባክህ አቁም። ቲያን አስቀያሚ ሆነ። ፍርሃትን በልቡ ተሞላና በማፈር ቲዮን ለመደበቅ ወደ ጫካው ሮጠ። ምን ሆኜ ነው? ልቡ ቢሰበርም ቲዮን ክራሩን መጫወቱን ቀጠለ። በሙዚቃው ውስጥም ሰላምን አገኘ። እጁና ፊቱ ምንም ቢጠወልግም ጥበቡ ግን አልከሸፈም። አንድ ቀን ልዕልት ሊሊ፣ ውብና ቆራጧ ሴት ከጓደኞቿ ጋር በጫካው እየተንሸራሸረች ነበረ። እናንተ ይሰማችኋል? በጣም ደስ የሚል ሙዚቃ ነው። ከዛ ጋር ነው የሚመጣው የሚመስለው። እንሂድ እንሂድ። ቲዮን መጫወቱን አቁሞ በቀስታ ፊቱን አዞረ። ፊቱንም ሸፈነ። አንተ ማነ? እኔ አስፈላጊ ሰው አይደለሁም። ይህ ሙዚቃ አስማታዊ ነው። ክራር መጫወት ልታስለምደኝ ይገባል።
አልችልም። ምንድነው ራስን የሸፈንከው? ምን ደብቀህ ነው? ተረጋጋ ወታደር፣ ይህ ሰው የሚያካፍለው ስጦታ አለው። ይቅርታ ክቡርነቶ፣ ስጦታ እርግማን ሆኗል። ስህተት ነው። ሙዚቃ ነብሴን ነግቶታል። በውስጥ ያለው ውበትም ይገለጻል። እሱን መማር እፈልጋለሁ። መልክህ አያሳስብም። የምፈልገው በውስጥ ያለውን ውበት። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንለው መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ምን ነው ታስተምረኛለህ? በድምጿ ውስጥ ያለውን መልካምነት ተረዳ። በውስጡም ተስፋን አመነጨ። በአንድ ሁኔታ ብቻ። የፈለግከውን ጠይቀኝ። አስተምርሻለሁ፣ ግን በሚስጥር ልቆይ። እንደፈለግ፣ ግን ማንዴላ ጥበብህን ማወቅ አለበት። መደመጥ ይገባሃል። አመሰግናለሁ ክቡርነቶ። እንኳን ደህና መጣ። እኔ ልዕልት ሊሊ ነኝ። አመሰግናለሁ ልዕልት፣ ይህ ለእኔ ክብር ነው። ታዲያ መቼን ጀምር? አሁንስ? ቀናት ወደ ሳምንታት፣ ሳምንታት ወደ ወራት ተቀየሩ። አስታውሺ ልዕልት፣ ሙዚቃው ጣትሽን ይምረው፣ አትጨነቂበት። ግን ቲሆን አሁንም ከባድ ነው። ትዕግስትና ልምምድ ይኑርሽ። ወራቶች አለፉ። እሷም እየለመደችው መጣች። በማፈር ቢሸፈንም የትዮ ልብ እንደገና አገገመ። አዲስ ተስፋንም አገኘ። በጣም ጎብዘሻል፣ ግን በደንብ ተስተካክለሽ ተቀመጪ። ልክ ነህ፣ ካሁን በኋላ አልጎብጥም። ልዕልት፣ ሙዚቃ እንደ ባህር ቢሆንም የማውቀውን ሁሉ አስተምሬሻለሁ። አመሰግናለሁ ቲዮ፣ እርዳታህ ወደር የለሽ ነው። ዝግጁ መስለሃለሁ? ለምኑ ክቡርነቶ? እንደ ባህሉ ንጉሡ ለሊሊ ውሃ አጣጭን ያመጣ ነበረ። ይሁንና ልዕልቷ በአዲሷ ጥበቧ ተማምና ሐሳቧን ቀየረች። የክራር ውድድርም አዘጋጀች። ልዕልት ሊሊ የማንዴላ ቀርባለች። እንኳን ደህና መጣችሁ እንግዶች። ዛሬ ሁላችሁንም ለክራር ውድድር ጋብዛችኋለሁ። ከኔ በላይ ውብ ሙዚቃን የሚጫወት እጅን ለትዳር እሰጠዋለሁ። ፈተናሽን እቀበላለሁ ልዕልት። ለማድነቅ ተዘጋጂ። ሙዚቃህ ታዋቂ ነው፣ ዛሬ ግን እበልጠዋለሁ። መልካም እድል። ልዕልቷ በኩራት ጥበቧን አውቃ ቆመች። በጣም ጥሩ፣ የእኔ ተራ ነው። በምታወጣው ቅላጼ ሊሊ የሁሉንም አፍ አስከፈተች። ልዕልቷ እንደጨረሰችም ሰው በሙዚቃዋ ተማርኮ ነበረ። በመሃልም አንድ የተሸፋፈነ ሰው ወደ መድረኩ ወጣ። ልዕልት፣ እድሉን አገኛለሁ? በደንብ እንጂ። የልዕልት ሊሊ አይን ፈጠጠ፣ ጥርሷም ገጠጠ። የዚህን ሰው ጥበብም አየች። ባለ ክራሩ አንተ ነህ? ልዕልት፣ አንቺን ማስተማር ብወድም ዛሬ ከልቤ ነው የተጫወትኩት። አሸንፈሃል፣
ጥበበኛው ልቤንም። ልጆች ልጆች ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንሎ መተናል። በተጨማሪም የተያዩ የሥራ ልብሶች ከነሙሉ ቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ ፓይሬት፣ አረምን ይቀራ አለ። ብቻ እናንተ ሄደው እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን በተመጣጣኝ ዋጋ። ይደውሉ። እጄንም አሸንፋል። በዛ ጊዜ በክራሩ ውስጥ ወርቃማ ብርሃን ወጣ። ቲዮንም ሸፈነው። በፍቅርና ሙዚቃ ኃይልም እርግማኑ ተነሳ። ቲዮን ወደ ድሮ ውበቱ ተመለሰ። ታዳሚዎቹም ቲዮንን አወቁት። ወላጅ አልባው ልጅ ከግራሩ ዛፍ ስር ሙዚቃ የሚጫወተው ልጅ እንደሆነ አወቁ። ቲዮ ባለ ክራሩ አስተማሪ ተቀይረሃል። ምስጋና ላንቺ ልዕልት፣ መልካምነትሽ ሁሌም አድኖኛል። ተባብረውም ቲዮና ልዕልቷ ሙዚቃን የተጫወቱ ማንዴላ ግዛትን አንድ አረጓቸው። በደስታና በፍቅርም ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መተናል። የራሱ ቻርጀርና ሪሞት ያለው ይህን የመሰለ ውብ ኤልኢዲ መብራት፣ ሴንሰርና ብዙ ብዙ ቴክኖሎጂዎችን ያካተተ ሕፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ቤተሰቦቻችን፣ በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ ጌሞች፣ የስልክ ጌሞችን ጨምሮ በአጠቃላይ ከ400 በላይ ጌሞችን የተጫኑባቸው ራሱ ላይ ባለው ስክሪን ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በጌም ቦይ እና ጆይስቲክ ካለው ጌም ቦይ ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ይዘን ይቀላቀሉ። ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የኤልኢዲ መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ፣ ውስን ዕቃዎች ስላስገባን ሳያልቅበው በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበረጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።